ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ሲምፕልና ቀላል ምርጥ ቪዲዮ ነው። ትወዱታላችሁ። ሰዓት የማይፈጅ በጣም በደቂቃዎች የምትሰሩት ነው። ምን እንዳሉኝ እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ያሉኝን ነገሮች እገልጻለሁ። እዚህ ጋር በቆሎ አለኝ። የተጠቀምኩት የቆርቆሮ ነው። የቆርቆሮ ነገር ስትጠቀሙ በደንብ አርጋችሁ ማጠፍ እንዳትረሱ። በደንብ ጠቡ። ጥቁር ቅመም፣ ጨው አለኝ። እዚህ ጋር ግሪን ኦኒየን አለኝ። እዚህ ጋር ደግሞ ድንች አለኝ፣ የተቀቀለ ድንች። እዚህ ጋር ዘይት አለኝ። እዚህ ደግሞ የሎሚ ውሃ አለኝ። እዚህ ጋር ደግሞ ፍሬሽ ቲማቲም አለኝ። እነዚህ ናቸው። ወደ አሰራሩ እንሄዳለን። እሺ ሰፊ ሳህን ታዘጋጃላችሁ። ሰላጣ ነው የምሰራው ብያችኋለሁ። የተቀቀለውን ድንች እዛ ውስጥ ጨምራላችሁ። ከዛ ፍሬሽ ቲማቲም እንጨምራለን። በቆሎ እንጨምራለን። በቆሎ እንደነገርኳችሁ ከፈለጋችሁ ፍሬሽ ፈልፍላችሁ መጠቀም ትችላላችሁ። እኔ የተጠቀምኩት የቆርቆሮ ነው። የቆርቆሮ ስትጠቀሙ በደንብ አርጋችሁ ጠቡ። እዚህ ጋር ግሪን ኦኒየን አለን። እዚህ ጋር ሎሚ ውሃ እንጨምራለን። ዘይት እንጨምራለን። ኦሊቭ ኦይል የተጠቀምኩት፣ ጥቁር ቅመም፣ ጨው እንጨምራለን። ይሄን እንደባልቃለን። በጣም ቀላልና ምርጥ ስራ ነው። ትወዱታላችሁ። በቃ እንደ ሚክስ እናደርጋለን። እሺ ይኸውላችሁ ሲምፕልና ቀላል የሆነ ሰላጣ ነው። ከፈልጋችሁ ለስናክ ከፈልጋችሁ ለመክሰስ የፈለጋችሁ ሰዓት መመገብ የምትችሉት በጣም ቀላልና ምርጥ ቪዲዮ ነው። ሰርታችሁ ተመገቡ። በጣም ቀላል በ5 ደቂቃ ውስጥ ሰርታችሁ የምትመገቡት ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናቸዋለሁ። ሰርታችሁ ተመገቡ። ይሄ ነበረ። ቻው።